እንደምን አደራችሁ? ኢየሱስ ማን ነው? የማን ጌታ ነው? የማን የኔ ነው የሚል ሰው ብቻ ያጨብጭብ። ምናልባት እዚህ አካባቢ እንግዶች የሆናችሁ ለዚህ ቤት መልእክት አለኝ። የዚህ ቤተ ክርስቲያን አባል አይደለሁም። የመጣሁት 776 ኪሎ ሜትር አቋርጬ ነው የመጣሁት። አምኜ ነው የመጣው። ይሆናል ብዬ ነው የመጣሁት። ኢየሱስ ጌታ ነው። የጌቶች ጌታ፣ የአያሎች አያል፣ የነገስታት ንጉስ። አሜዚንግ። ወደ ምስክርነት ከመግባት በፊት አንድ ትልቅ ነገር የምናገረው አለኝ። እኔ እውነት ለዚህ ቤተ ክርስቲያንና ባለራእይ ትልቅ አክብሮት አለን። አመሰግናለሁ ፕሮፌት፣ በጣም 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 አመሰግናለሁ፣ አከብራለሁ። አንተ ድንበር ዘልቀ ኢሚቴት ነ በመጽሐፍ ቅዱስ ላይ ጻፎ ሂዱ እስከ ምድር ዳርቻ የተባለ በአንተ ላይ እየተፈጸመ ነው ያለው። የገባ ሰው ምን ይበል? ይኸውላችሁ የተሰበሰባችሁ እዚህ ጋር ከዘር ከነገድ ከቋንቋ ነው። ይህን ይግባችሁ፣ ኢየሱስ ያድናል። ስለዚህ መናገር የፈለኩ ምንድን ነው፣ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተጻፈው ይገባችኋል። በነቢይ ደረሰ ላቆ ላይ አይቼዋለሁ፣ ተፈጽሟል። በሱ ላይ ያልቀና ሰው ብቻ አሜን ይበል። ያልቀና ሰው የቀናው ግን ዝም ይበል። ቅናተኛ ዝም ይበል። ለምን? መጨረሻ ላይ ያገኘዋል፣ ዋጋው ያገኘዋል። ሳይወድ በግድ ይንበረከካል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ባወራ አልቅም፣ የተደረገልኝን ባወራ አልቅም። ምናልባት ሁሉ አንዳንዶቻችሁ ስታዩ አሁን የውጭ ሀገር ዜጋ ኬንያ ሀገር ስጦኝ ብላችሁ አሁን ከዚህ ከኬንያ ከኡጋንዳ ልትኛችሁ አይደለም። እኔ በስጋ የገንቤለ ተወላጅ ነኝ፣ በስጋ የገንቤለ ተወላጅ ነኝ። በመንፈሳዊ ግን የሰማዩ ዜጋ ነኝ። እኔ እንዲህ ሳወራላችሁ እናንተ ለማሞቅ አይደለም፣ ቢዛው በእጄ ላይ ስላለ ነው። ቢዛ የሆነው ኢየሱስ ክርስቶስ በእጄ ላይ ስላለ ነው። በሱ እፎክራለሁ፣ በሱ እወጣለሁ፣ በሱ ሰላም። ዝም የማያሰኝ ብዙ ምክንያት አለኝ፣ እንዳመሰግን የሚጎተጎተኝ አምላኬ ተባረክ ተወደስ ተቀደስ። ይህም ላንተ ትንሽ ነው ያለኝ ሰጥሃለሁ። ሃሌሉያ! ክብር ለሱ ይሁን። በሱ ፍቃድ በሱ እቅድ ነው እዚህ የመጣው ዛሬ። ሃሌሉያ! ክብር ለኢየሱስ ይሁን። ወካምባጀ ዴሪ ባዲያላ ማንዶሮ ፖሶ ኮቶሪ ያረይ ቢ ቢ ቢ ቢ ቢ ሃሌሉያ። ስሜ ኦጆም ጁል ይባላል። ላይ ያዛችሁ ይችላል። ኦጆም ጁል ይባላል። ይዘ ምድራዊ ትንሳኤ ይባላል። እኔ የሚቃወም ብቻ ነው ነው እንትን ማያለው የሚመቸው። አዎ ኢየሱስ ጌታ ትንሳኤ ነኝ እኔ። አንቺም ትንሳኤ፣ አንቺም ትንሳኤ ነሽ፣ አንተም ትንሳኤ ነህ። እኛ ትንሳኤዎች ነን። የትንሣኤ ውጤት በአጠቃላይ ግን እኔ የመጣው ከገንቤላ ነው። መቼ በቀን 2/11 ወር ላይ አኖይንቲንግ ቲቪ ከፍቼ ሳየው ጀስ ያየሁት አንድ ነገር አለ። ዛሬ የዛሬ ሳምንት ፕሮግራም እንዳለ አወቅኩኝ። በዛ መሀል ከዛ በፊት ግን ሰይጣን መቼም ይዋጋል እንጂ አያሸንፍም። ይዋጋል አያሸንፍም። በእውነት ለምን? በደሙ ስላለ ደሙ ምልክት ስላለብህ ካመንኮ ነው። ካላመንኮ ግን ይዞ ይሄዳል። ያድናል ኢየሱስ። ከዛ በፊት ግን ወደዚህ ከመምጣትና ይህን ቲቪ ከማየት በፊት ዶክተር የሆነ 8 አይነት በሽታ ቆጥሮብኛል። አስቡ እንግዲህ 8 አይነት በሽታ እንዴት እንደሚቻል
በራስ ምታት እንኳን ትተኛ የለ እንደ ትተኛ የለ እንደ በጉንፋን ወይኔ ጉንፋን ዛሬ አልነቀል ያልጋል ያልሽ አስብ እንግዲህ ስምንት በአንድ በሽታ እንዴት ነው አንድ ሰው የሚሸከመው? ግን የበሽታው መከላከያ ውስጥ ስለነበረ ምንም አይደለም ልጄ አይዞ እያለኝ ነው እንትን ለዛሬ የደረስኩኝ። ለምን ቀኔ ቀጠሮ አለኝ እዛ ጋር አለ እኮ መጸለይ አለ። እዚህ ግን ተፈትቼ ነው ሄድኩኝ። የዛሬ ሳምንት ያያችሁኝ ስንቶቻችሁ ናቸው? ስንት ናችሁ? አቃሎ የዝምታ የመደነቅ ዝምታ ስለሆነ ነው። አሁን ዝም ያላችሁ ያላጨባጭባችሁ በመገረምና በመደነቅ ስለሆነ ነው። ኢየሱስ ያድናል። አዎ ስምንት አይነት በሽታ እንዴት ሰው ተሸክሞ ይሄዳል? እኔ በአባቴ ፊት የተናገርኩ ያለው ልቁጠርላችሁ እንዴ? ልብ ድካም ተባለ። ዶክተርና ማሽን ያወሩ ናቸው። አላቅም አባቴ አላለኝም። ዶክተርና ማሽን ያወሩት ልብ እንትን አለ ችግር አለብህ ኢሲጂ ዶክተር አለ እዚህ ውስጥ የስጋ ዶክተር ካለ ኢሲጂ ምን እንደሆነ እንግዲህ ያው የምን መመርመሪያ የልብ ደም ይቋጠራል ያለ የሚቆም ነበረ። አባቴ ግን በሱ መንፈስ ስላለው አይቋረጥም። የኔ ደም ልቤ ይሰራል እስከ መጨረሻ ሰርቶም ይኸው እዚህ ደርሻለሁ እኔ። ስለዚህ ምንድን ነው ያለኝ? አንደኛ የልብ ችግር አለብህ፣ እኔ መታየት አለብህ። ጅማና አዲስ አበባ ነው ማሽኑ ያለው። እዚህ የለም፣ ያለን ኤኮ ብቻ ነው። ምን ነው ኢሲጂ ብቻ ነው ያለው፣ ኤኮ የለንም አለ። የልብ መመርመሪያ እሱ ነው። በሱን አረጋግጬ ነው መድኃኒት የሚያዝልህ አለኝ። እሺ፣ ሌላስ? የልብ ምች ማን ነው? የሳምባ ምች አለብህ አለኝ። እሺ፣ ሌላስ? ከባድ ነው አለም፣ ሁሉ ይከብዳል። በአምላክ ግን አይከብድም። ቀላል ነው ለሱ ካመንኮ ቀላል ነው። ወገኖቼ ስንቶች ይዛችሁ ያላችሁ አሉ። እዚህ መጣችሁ አራግፋችሁ ሄዱ። አሜን። ይሄ የምናምንት ማራገፊያ ቦታ ነው። አሜን። ተሸክመህ ትመጣለህ፣ ቀለህ ትሄዳለህ፣ ባዶ ትሄዳለህ። ይህንን ደርሶብኛል። የሳምባ ምች እንደገና ምንድን ነው? የጣፊያ ጠጠር አለ፣ ጣፊያ እብጠት አለ፣ ጨጓራ ተልጧል፣ የአሞት ከረጢት እንትን ችግር አለ ብሎኛል። ዘ ሴም ቱ ዳት ኮሌስትሮል 419 እኛ ዶክተር አላቅም። ይሄንን ዶክተር ካለ ያው ካልኩሌሽኑ አንተ ነው የምታውቀው፣ እኔ አላቅም። ያዛ የኔ ቢዝነስ ስላልሆነ እሱ። እንደገና ደግሞ ዩሪክ አሲድ ከ0.5 አቱ 7 ነው መሰለኝ፣ እስከ 7 ነው የኔ ግን 10.5 ይሄ ተሸክሜ ነው የነበርኩኝና እውነትም ለጊዜ አንገረግሮኛል። ግን እምነቴ ግን አልተንገረገረም። እምነቴ ልክ አለኝ። እዛ እፈውሳለሁ የምል ነው እንጂ እሞታለሁ የምል አልነበረም። ሰይጣን ግን አዋጁ ምን ነው? ከአሁን በኋላማ ልብ እኮ ይቆማል። ነው አይቆምም። አባቴ ምን ሰርቶ ነው ብያለሁ። በዛ ራሴ እንደው ከአምላክ ጋር እምነቱን እየተከተ ባካችሁ፣ አምናችሁ ኑ። ዝም ብላችሁ አትምጡ፣ አምናችሁ ኑ። ኢየሱስ ያድናል። ታመህ ያለ አንተ ወንድም ትፈውሳለህ፣ ትፈውሻለች እናቴ። ስንት ታወጣላችሁ? እኔ እኮ አሁን ልንገራችሁ፣ ለቼክአፕ እንኳን መፈወሴን አውቄያለሁ። መፈወሷ በሰውነት አወቀች ተብሎ ተጽፏልና መፈወሴን አውቄ ነው ሐሙስ ዕለት ሄድኩኝ። ግን ዶክተር እስኪ ምን ይላል ብዬ ነው ቼክአፕ ሳደርግ፣ የለም ምን አገባኝ ነው የለም የለም ተባልኩ። የለም የግድ ዛሬ ሄጄ ነገ ነው ልሄድ ነበረ፣ አልሄድም። ይህንን ለእግዚአብሔር ቤተሰብ ሳልናገር አልሄድም ብዬ ነው ዛሬ የመጣው። ሽክ ብዬ የመጣው እንደዚህ ነው። ለአባቴ ትበል ለሱ። ዛሬ የሚያውቁኝ ምናልባት አልፍም፣ አሁን ከአሁን በኋላ አይሆንም፣ ሰው አይሆንም እኮ ሊሞት ነው ብሎ ሞትን እየጠበቁ ያሉ በአካባቢ ዛሬ ይመልከቱ። ቆሜ ያለው ዳግም ወንድሜ ቅድም ስትናገር ሙሴ የተናገረው ቃል በእኔ ላይ ተፈጸመ። አሁን የምታያቸው ግብፃውያን እስከ ዘላለም ምን አታርጉም? እኔ ላዩ አይደለም። አሁን ካሁን በኋላ ኬላ ተበጠሰ፣ ተሻግሬ ያለው
ኢየሱስ ያድናል። ባውራ ብዙ ብዙ ሰዓት ይፈጅባችኋልና እኔ የእግዚአብሔር ሰው አከብራለሁ። ሞላ አገልግሎትን በጣም በጣም ውስጥ ገብቷል። ዛሬ ትናንትም ዛሬ ፊት ለፊት ቆሜ በግል እህቴም ነቢት ስሚሽ ባላቅ ስሚሽ በዛ ስለተመዘገበ ምንም አይደለም እዚህ ጋር ባላቆም ግድ የለም። መንፈስ ቅዱስ ደግሞ ያስተዋቅናል። በእናንተ ፊት ቆሜ እኔ በመመስከሬ ራሱ በጣም በጣም አድነቆታለኝ። ክብር እሰጣችኋለሁ። ሃሌሉያ። ከአባቴ በታች ማለት ነው። ከአባቴ በታች ክብር እሰጣችኋለሁ። ከሱ በላይ ሳይሆን ከሱ በታች ክብሩን እሰጣችኋለሁ። ክብር ለሚገባው ክብር ምን ይላል? በቃ ይሄ ነው የምናገረው። የተናደደ ካለ የራሱ ጉዳይ ነው። አሁን ታዛቢ ካለ የትዝብት መንፈስ ይመታ። ለትዝብት የሚመጣ እኮ አለ እኮ የሚመጣ ይኖራል። አሁን እዚህ ለትዝብት ምን ያድርጉ ይሆናል? እሱን ይመታ በኢየሱስም። ስለዚህ ቢፈቅድ ጌታ ቢፈቅድ እባክህ ፕሮፌት ጎበኝ እስኪ እስከ ዓለም ዳርቻ ትሄዳለህ። እዛ ጋር እኮ አሉ እኮ ወንጌል የማያውቁ እንደዚህ ርቀት ገድባቸው በዚህ መምጣት የማይችሉ አሉ። በአካባቢ ፍቃድ ቢሆን እኔ እለምናለሁ። በእነዚህ በቅዱሳን ፊት ጋምቤላ እስካለው ድረስ አለው ራይን መንፈስ ቅዱስ ጠይቅና እዛ የሚያሳይ ቀስተ የሚያሳይ ከሆነ እዛ ጋር እኔ አለው ራስን ሰጥቼ አለው። ይሄ ነው የምነግርህ። ኢየሱስ ክርስቶስ የተባረከ ይሁን። እስቲ ለእግዚአብሔር ክብር ይሄ ወንድማችን ስለተፈወሰ እግዚአብሔር ስለፈወሰው ተአምራቱን በሱ ስላረገ ተነስተን ቆመን ለጌታ ክብር ሁላችንም በልልታ በጭብጨባ እግዚአብሔር እናከብራለን። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ሰው የረሳው አለ። እዛ ጋር በር የገባው የሆነ ልጅ አለ። አሁን ካሜራማን ነው እዚህ ጋር ለመሰለኝ። እዛ ጋር ራይ የሚደግፈው ብሎኝ ነበረ። ለህክምና ነው የመጣው። በነገራችን ላይ ሪፈራል ተጽፎ ጅማ ነበር ተጻፈልኝ። ወደ ጋምቤላ ወደዚህ መጣሁ። አይሆንም እዛ ሄዳለሁ ብዬ። ስለዚህ ሲመጣ ለምርመራ ያስቀመጥኩትን እንዲህ ስለኝ የቲቪ የሚደግፍበት ስለኝ ሊመጣ ነበረ ወደዚህ ሊገባ ነበር። መንፈስ ቅዱስ ነው ሂድ ዛሬ ያንተ ቀን ነው ብሎኝ ነው የሄጄ እንትን ያደረግኩኝ የመጣው እዚህ ጋር። የጻፍኩት ደግሞ ምንድን ነው ቀንበር ማነው የበቀል ቅባት ነው ብዬ የጻፍኩት እሱን አገኝቻለሁ። ነገር ሁሉ ተፈቷል። እዚህ ጋር ሲንከባለል አይታችኋል። እዚህ ጋር መንፈስ ቅዱስ ይነካችሁ። ክብራችሁን እሱ አይወስንም፣ ጥሶ ይገባል። ክብር ምናምን ብለ ፕሮቶኮል ጠብቀ ከመጣ እዚህ ጋር የለም። እዚህ ጋር ያንከባላል በቅዱስ ከሆንክ። ስለዚህ እግዚአብሔር ሰው እውነት እውነት አመሰግናለሁ። የወሰድኩት አኖይንቲንግ ተጠቅሜ ያለው ጨው ደግሞ ተጠቅሜ ያለው ያ ሁሉ ነገር ጌታ ስሙ የተባረከው። እንደዚህ አይነት ምስክርነት ሰምተን አናቅም። እውነት ለመናገር በጣም በጣም በእግዚአብሔር ላይ ያለውን ትምክት ያሳያል። በጌታ የሚመካ ሰው ነው። ደግሞ ኢየሱስ ክርስቶስ በርግጥ የታመነው ጌታ በሽታውን ከላዩ ላይ ነቅሎለታል። አሜን። ተነስተዋል። እስቲ እንደገና ለጌታ ከፍ ያለ ልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ጌታ ነው። አሜን። ኡጁሉ ሚለውን ይጃለው። ኡጆም ኡጁሉ ነው። ኡጁሉ ያባት ስም ነው። ኡጆም ኡጁሉ። yes ኡጆም ያንተ ስም ነው። ኡጆም ነው ስሜ። ኦኬ ኡጆም። አቤት። ኢየሱስ ይባረክ። አሜን። ተዘጋጅተሃል? በጋምቤላ አካባቢ ቋንቋ ምስክርነትን ባጭሩ እዛ ንገርልኝ፣ ለዛ መልእክት ስላለኝ። ኦኬ አቸነ ውኒ ኡኒ ጆፓኝን ኡኒ ለመክጆከን አንን አኒ ቹሚቀኝን አኑጆም አንገዩ ካወክ መነ አናንገዩ ክመረ አለመክጆክተው እንገዩ ተበ ሙአቤረው ካተው ናና ቱካና ና ሆስፒታል ናኑ ፒልፔኝ ወርጃት ደጄ ሙኑ ራንጎ አንደ ጄ ማክራም ባሙንጃ አሙንጃ ግናንገር ፖስት ኦ ኦጎንዱ ጅራ እነ ዋንቼኖ ከኳር ማራ ኮቢናኑ ጎን ሪፈር ነው ወነ ኮምኒ ነው ወጅማ ጅማ ካላ ወያድ ሰባ ነው ወያድ ሰባ አናው ባን ፕሮፌት ደረሰ ላቆ ካኝ ቸነን ንግማን ነው አውቂ ቸነን ደው ቸነን ንግማን ነው ካኝ አረ ፖርቱጋል ክራውድ ጃት ዘ ላስት ጀሚ ሙአንክ ኡቱራ ቤቶ ሙአቱ አቤት ክተው ሙአንክ አውያ ካኝ ኡፑራይ
Enna awena kopago wangchi ke manek jok aye ko ne ngayu to unen panyo unen lemo yogo ne ngayu ke manek jok kunyo neng mudagan mu degina ngat rem ne oyto kore ne ukany address mar kan ne chanu junu gina ngat cholu gela ngati saris abo nu wi ka yu dunyi gi loni ya kunde gina ngaten akake nu wi yu gina ngade mar tape le mana juri juri ka yu wori dun kany kon juri juri kany achana uni unu git joke nyimera nyanga ujamu julu hallelujah kubar la geta la yesu sihon እንዴት እኛ እኮ ኢትዮጵያውያኖች በቃ በቋንቋ የተባረከልን አሜን ልሳን ነው የሚመስለው ራሱ እስቲ አጨብጭቡ ለቋንቋው ራሱ ጌታ ይባረክ ኢየሱስ ይባረክ ክብር ለኢየሱስ ይሁን ኦጆም አቤት አሁን ስማ እየሰማው ጋምቤላ ስቴዲየም ወክያለው አዘጋጅ ይባላል ምስኪን ሰዎች እኔ እዛ መጣለሁ ሃሌሉያ ተባረክ ይሁን በጋምቤላ ስቴዲየም በቅርብ ቀን ጠብቆ አሜን will never be the same again God is going to visit hallelujah God is going to visit Jesus Christ የተባረከ ይሁን ሁላችሁም በዛ እንገናኛል እዛ ያሉ እዚህ መምጣት ማትችሉ ከ700 ኪሎ ሜትር አካባቢ ያለ ርቀት ላይ ያላችሁ እግዚአብሔርን አመስግኑ ወንድማችሁ በዚህ ያለ እኔም ወንድማችሁ መጣለሁ እግዚአብሔር አምላክ ተአምራት በመድራቸው ያረጋ አሜን ኢየሱስ የተባረከው ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ለልታ ስጡ አሜን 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 እግዚአብሔር ሰው አይ ሪሲቭ ዩር ኢንቪቴሽን የልቤ ነው ወነት ያሁን የነካ እኔ ግን ማንንም ሰው ነቢያቱ ገምበለ የሚመጡ ያቆኛል እኔ የሚቀበል ሰው ነኝ ከዩ ጀምሮ ካወራ ዳንኤል ጀምሮ እንትን ማን ወደ እስራኤል መጥቶ ነበር እዛጋ እኔ አስተባባሪ የውሉ ሞገስ ሰጥቶኛል ነቢያቱ በመቀበል ወነት እኔን ራስ ሰጥቻለሁ ሁሉ ማለት ወነሰ ነው ብለ ኢየሱስ ጌታ ነው ፈቃዱ ይሁን እንጂ የተባረከ ይሁን እጃችሁን አንሱና እስቲ ይሄንን ወንድም ከነፍሳችሁ ውስጥ መባረክ የምትችሉ ከሆነ በከንፈራችሁ ሳይሆን ምድራችሁ ይባረክ አሜን ከተማችሁ ይባረክ አሜን ህዝቡ ይባረክ አሜን ወንድማችን ይባረክ አሜን ቤቱ ይባረክ አሜን ዘመኑ ሁሉ የተባረከ ይሁን አሜን በኢየሱስ ስም የእግዚአብሔር ፈውስ ለዘላለም አሜን በላዩ ላይ ይቀመጥ አሜን የነካው ነገር ሁሉ ይፈወስ አሜን በኢየሱስ ስም አሜን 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 እግዚአብሔርን አመስግኑ እልልታ ጭብጨባ እየሰጣችሁ ለእግዚአብሔር ክብር ሸኙት ተባረክ ወንድሜ አመሰግናለሁ ዩ አብለስ አባትነ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።